ተመልካቾቼ እንደምን አላችሁ? እንዴት ቀረማችሁ? ዛሬ ደግሞ በሌላ ቪዲዮ ቀርብ ያለው እንደተለመደው የሚያስፈልጉት ነገሮች መጀመሪያ እናያለን። ዛሬ የምንሰራው አዚፋ ነው የሚባለው። እንግዲህ አዚፋ ምንለው ምን አይነት እንደሆነ አብረን እናያለን እየሰራ ማለት ነው። እኔ ስሰራኮ እናንተ ማብራችሁ እየሰራችሁ ነው ማለት ነው። ስለዚህ ምን እንደሚያስፈልግ ያቀረብኩት ታላችሁ ማለት ነው ወይም እናያለን። አሁን እዚህ ጋር ያቀረብኳቸው አሉ። ይሄ መጣቋቸው ናቸው። ይሄ መክተፊያው ነው። ቃሪያ፣ ሎሚ፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት እነዚህ ናቸው የሚያስፈልጉን ማለት ነው። ከነዚህ ውጪ ደግሞ እዚህ ጋር ነው ይሄኛው መፍጫችን ነው እንደተለመደው ማለት ነው። መፍጫ ስል ምን ልንፈጭ ነው ልትሉ ነው እንግዲህ አሳያቸዋለሁ። ይሄ ድፍን ምስር ነው። ድፍን ምስር ነው። ይሄኛው ስናፍጭ ነው። ስናፍጭ በጣም ፍሬዋ ድቅቅ ያለች ናት። ይሄ ነጭ ሽንኩርት ነው የተከተፈ። ይሄኛው ቀይ ሽንኩርት ነው የተከተፈ። ይሄ ቲማቲም ጎረድ ጎረድ ያለ። ይሄኛው የሎሚ ጭማቂ። ይሄ የተከተፈ ቃሪያ። ይሄኛው ጨው ነው። እና 1 2 3 4 5 6 ያስፈልገናል ማለት ነው እነዚህ ማጣፋጫዎች። እና አሁን ይሄን ካየን የሚቀጥለው ወደ ስራችን መሄድ ነው። መጀመሪያ ምስሩ መጠቀም አለበት። ታጥቦ ምስሩ መለቀም አለበት። የሚለቀም ነገርም ከሆነ መጀመሪያ ነው ተዘጋጅቶ መቀመጥ ያለበት ማለት ነው። ስለዚህ ለመቀቀል እንዘጋጃለን። እንግዲህ ክፍኮች ሲቀቀሉ አንዳንዶቹ በቀዝቃዛ ቶሎ ይመስላሉ፣ በቀዝቃዛ ውሃ ሲቀቀሉ ይባላል። አንዳንድ ጊዜ ደግሞ አይ በሙቅ ውሃ ሲቀቀል ቶሎ ይመስላል ይባላል። እንግዲህ እንደዛ የገዛ ነው ምስር ሆነ ክክ መጀመሪያ ቀዝቃዛ ይውደድ ሙቅ ውሃ ይውደድ ሞክረን ነው የምንለየው። እና በሁለቱ መጠቀም እንችላለን። ካልሆነም እንግዲህ እንደፈለገን መቀቀል ነው። ይሰል እንጂ ምንም ችግር የለውም። በእርግጥ የጊዜ መፍጠን ወሳኝነት አለው። አሁን ጠርቷል፣ ምንም ቆሻሻ የለውም። ውሃ ነው የምንጨምረው። ውሃ እያየን ነው የምንጨምረው ማለት ከበዛብን ውሃ ሊኖረው ስለማይገባ አዚፋ ለመስራት አሁን ይሄ ከበቃ በቃ፣ ካልበቃ ደግሞ እያየን እንጨምራለን። እዚህ ጋር ሙቅ ውሃ አስቀምጫለሁ እዚህ እናሞቃለን ማለት ነው። እና ይሄንን እጥደዋለሁ። እሳቱን ከፍ ነው የማደርገው እዚሁ ሆኜ ስለምከታተል አይበላሽብኝም፣ አያርብኝም። ከዛ እከድናለሁ። አሁን የሚቀር ስራ አለ። ሌሎቹ ተከታትፈዋል። እዚህ ጋር ይሄ ጥሬ ነገር አለ እና በጥሬው አይገባም። የግድ እንግዲህ መፍጨት አለብኝ ማለት ነው።
እያሳረፍኩ መፈጨበት ምክንያት አለ። ምን ያህል ወነት እንደሆነ አላውቅም። ያው አንድ ነገር ተመራምሮ ውጤቱ ካልታየ ነው ማለት ያስቸግራኛል እንጂ ለማሽኑ ደህንነት ሲባል ነው ቀጥታ ከሆነ ማሽኑ ቶሎ ይበላሻል ይባላል። እንግዲህ እዚህ ደርሰናል። ካሁን በኋላ ምስሩ ሲበስል እንቀናኛለን። እሺ ተመልሻለሁ። አሁን ምን እንደሚመስል እናያለን። ይኸውላችሁ ውሃ መኖር የለበትም። መጥቷል ውሃ። አካ እንደዛ ነው የሚሆነው። ና 15 ደቂቃ ነው ያበሰልኩት ይሄን። አካ ውሃ መኖር ስለሌለበት ነው። ደረጃ ከደረስ ነው በኋላ ምንሰራበት አዚፋ ምንሰራበት እቃው መስሩን እናረጋለን። እና ትንሽ መስሩ ይቀዝቅዝ። መስሩ ትኩስ ነው ቀዝቀዝ ማለት አለበት። ተመልካቾቼ ተመልሻለሁ። ቀድም ምን እንደሚያስፈልግ ሳስተዋውቅ ይሄን ዘይት ረስቸው ነበርና አሁን አንድቼ አደባልቄያለሁ ማለት ነው። በጠቅላላ ግን አዚፋ ለመስራት ምን ያስፈልገናል? በቁጥር ለመግለጽ ማለት ነው 1 2 3 4 5 6 7 8 9 ነገር ያስፈልጋል። እንግዲህ እኔ 8 አርጌው ነው አሁን ይሄውና በስሏል። ድፍን ምስራችን በስሏል። ምን ልንሰራ ነው? አዚፋ ማለት ነው። እና አሁን ይሄ ድፍን ምስር ማጣፈጫ ይፈልጋል። ማጣፈጫዋቹ እና ድፍን ምስር መሆኑ ነው በራሱ አዚፋ ሊያሰኝ የሚችለው። አሁን እንጨምራለን ማለት ነው። ቄቱን መጠቀም ይቻላል። የግዴዛ አይደለም። እና አሁን ይሄንን እንጨምራለን እንዳስፈልግነት እየቀመስኩ ነው የምጨምረው ማለት ነው። ሽንኩርት ሽንኩርት እንሽ ቲማቲም ቲማቲም ስትከትፉ የፈለገ ፍሬውን ማውጣት ይችላል። ያልፈለገ እንደሆነ ያላወጣም። ቃሪያ ነው ያው ባለፈው እንደነገርኳችሁ እስከነፍሬው ይሄም እንዳስፈልጋግነቱ በኋላ ተቀምሶ ይጨመራ ከሚበዛ ይሻላል። ይሄ የሎሚ ጭማቂ ነው። ይሄም እንዳስፈልጋግነቱ ያው ደግሞ ዘይት ነው። የወይራ ዘይት ቆንጆ ነው ከተገኘ። ከሌለም ማንኛውም ዘይት ይሆናል ማለት ነው። ጨው ነው የቀረው። ቲማቲምም አለመጨመር ይቻላል። ምንም ችግር የለውም። አሁን ድፍን ምስር መሆኑ ቀርቶ ምን ሆነ? አዚፋ ስሙ ተቀየረ ማለት ነው።
የጾም ምግብ ነው አብዛኛው ግን የጾም ምግብ የምን የሚል ነገር የለም ከተመቸ ምን ግዜ ማብላት ነው ቆንጆ ነው እስቲ አሁን ይቀመስ እንግዲህ ያምራል ካላው ነው እስቲ ይቀመሰው ይሄ ነው ሌላውን እንደፈለጋችሁ ጨምሩ ማሳነስ ማብዛት ይቻላል ስለዚህ አሁን ቆንጆ ሆኗል ለምግብነት ማቅረብ ነው ማለት ነው ካሁን በኋላ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ ሰላም ያገናኛል